አበው ወእማት አሃው ወአሃት ሰላም ለኩልኩም መለኮታዊ ታሪካዊና ምስጢራዊ የሆነውን የጥበብ ቋንቋ ዘመናዊ ቀላልና አማራጭ በሆነ የማስተማር ዘዴ መማር ይፈልጋሉ? መልሶ አዎ ከሆነ አውደ ጥናት ዘግእዝን ይጠይቁ። አውደ ጥናት ዘግእዝ በሚነበብ በሚሰማና በሚታይ ማለትም በሁሉም የእውቀት መተላለፊያ መንገዶች የግእዝን ቋንቋ በቋሚነት የሚያስተምር በኢንተርኔቱ ዓለም ብቸኛው ትምህርት ቤት ነው። በሰባቱ ዓለማት በየትኛውም ቦታ ይኖሩ ቢያንስ ስልክና ኢንተርኔት ካለው ከአውደ ጥናት ዘግእዝ መማር ይችላሉ። አውደ ጥናት ዘግእዝ ጊዜና ቦታ የማይገቱት ምቹና ጥበባዊ እርካታን የሚያገኙበት ትምህርት ቤት ነው። የማስተምረው ለአውደ ጥናት ዘግእዝ ተማሪዎች በሚመጥን መልኩ ራሴ በጻፍኩት ልሳነ ግእዝ የጋራ ቋንቋችን በተሰኘው መጽሐፌ መሰረት ነው። ይህ መጽሐፍ በጣም ዘመናዊ የሆኑ ዓለም አቀፍ የማስተማር ዘዴዎችን የተከተለ ዓለም አቀፍ በሆነው በእንግሊዘኛ ቋንቋ ጭምር ቁልፍ የሆኑ የቋንቋ መዋቅሮችን ያካተተ መጽሐፍ ነው። ስለዚህ እስካሁን የሰሙት ምርጫው ከሆነ ፈጥነው ይመዝገቡ። ሰናይ ለኩም። ለበለጠ በተጠቀሰው ስልክ ቁጥር ይደውሉ። ከአውደ ጥናት ዘግእዝ